እንደምን አመሻችሁ። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። በጣም ነው የማመሰግነው እዚህ ከእናንተ ጋር እግዚአብሔርን ቃል ለመካፈል በመቻሌ። በዚህ ክረምት ቤት ያደሳችሁ ሰዎች እስኪ ያሳዩን እጃችሁ። በዚህ ክረምት ቤታችሁን ያደሳችሁ ሌላ ሰው አላደሰም? ቀለም የቀባ ሰው፣ አጥር ያጠረ ሰው፣ አዲስ ልብስ የገዛ ሰው። በዚህ ክረምት እንግዲህ አዲስ አበባ ቢዚ ነበረች። ትላንትናና ከትላንትና ወዲያ የአዲስ አበባ ከተማ ብዙ ፐብሊክ ስኩሎች ወይም የህዝብ ትምህርት ቤት ታድሰው ያንን እድሳት ለማድረግ ብዙ ገንዘብ ብዙ እውቀት ወጥቷል። ሆስፒታሎች እየታደሱ ነው። መንገዶች እየታደሱ ነው። እንደውም ዘንድሮ ጎርፍ ቀንሷል ላሉ ከንቲባው፣ ምክንያቱም ጉድጓዱ ውሃ አላሳልፍ ያለውን ሁሉ ቦርቡረን ስላደረግን ከተማውን ለማደስ ሞክረናል ብለዋል። ስለዚህ ጥሩ የእድሳት ነገር አለ። የአገራችን መሪዎች ደግሞ ተሐድሶ አለ፣ አገር እየታደሰ ነው እያሉን ነው። እናንተስ ቤተ ክርስቲያን ያላችሁ ምን እያረጋችሁ ነው? ምንም ቤትም አላደስንም ብላችኋል። ምንድን ያደሳችሁ ታዲያ? ሰው ሊያድስ የማይችላቸው ነገሮች አሉ። ሰው ደግሞ ሊያድሳቸው የሚገቡና የሚችላቸው ነገሮች አሉ። ዛሬ ከእናንተ ጋር በዚህ ምሽት የማየው ወይም እንድንነጋገር የማስበው ሰው የማያድሳቸው ነገሮች አሉ። አንደኛው ሰው ዘመንን ማደስ አይችልም። ምክንያቱም ዘመን በብረትና በእንጨት የተሰራ ስላልሆነ ሰው በዘመን ውስጥ ያረጃል፣ ይደክማል፣ ብዙ ነገር ይሆናል። ሰው ዘመንን የማደስ አቅም የለውም፣ ጊዜን የማደስ አቅም የለውም። ጊዜንና ዘመንን የሚያድስ ዘላለም ብቻ ነው። በዘላለም ላይ ደግሞ ጉልበት ያለው እግዚአብሔር አምላካችን ነው። ስለዚህ ዘመንን ለማደስ የሚችል አምላክ አለን። አሁን በዘመን መለወጫ ላይ ስላለን ስለ ዘመን መታደስ መነጋገር ጥሩ ነው። ሁለተኛው ነገር ደግሞ ሕይወትን ማንም ሊያድስ አይችልም። መኖሪያችንን ቤቱን እናድሳለን እንጂ ቤት ውስጥ የሚኖረውን ሕይወት ሊያድስ የሚችል ጋራዥም ቴክኒሽያንም ባለሙያም ኤክስፐርትም የለም። ሕይወት በፈጠራት በእርሱ በሕይወት ምንጭ ግን ትታደሳለች። ስለዚህ ዛሬ ስለዚህ ስለ ዘመንና ስለ ህይወት እድሳት ነው የምንነጋገረው። ይሄ የግል ህይወታችንን፣ የቤተሰብ ህይወታችንን፣ የአገልግሎት ህይወታችንን፣ የቤተሰብ ደግሞ የቤተ ክርስቲያን ህይወታችንን፣ እንዲሁም ደግሞ ከዛም በተረፈ ማህበረሰብንና አገርንም የሚመለከት ነው። ግን ሁሉም ነገር በህይወት እድሳትና በዘመን እድሳት ላይ ተመስርቶ ይሆናል። መዝሙር 103 ላይ አንድ አስገራሚ ቃል አለ። በቅንፍ 104 ላይ ዘማሪው ነፍሴ ሆይ እግዚአብሔርን ባርኪ ብሎ ጀምሮ ስለ እግዚአብሔር ታላቅነት፣ እግዚአብሔር ፍጥረቱን እንዴት እንደሚንከባከብ ከተናገረ በኋላ ቁጥር 29 ላይ ፊትህን ስትሰውር ይደነግጣሉ፣ ነፍሳቸውን ታወጣለህ ይሞታሉ፣ ወደ አፈራቸውም ይመለሳሉ ካለ በኋላ ምን ይላል? መንፈስህን ትልካለህ ይፈጠራሉ፣ የምድርንም ፊት ምን ታደርጋለህ? ታድሳለህ። ስለዚህ እግዚአብሔር አዳሽ፣ የእግዚአብሔር አለመኖር ደግሞ አፍራሽ ነው። ስለዚህ የእኛ ህይወት መፍረሱና መሰራቱ
መታደሱና ማርጀቱ ያለው በእግዚአብሔር እጅ ነው። መንፈስህን ትልካለህ፣ ምን ይሆናሉ? ይፈጠራሉ። የምድርን ፊት ታድሳለህ። ስለዚህ እነዚህ ወደ አፈር ገብተው የሞቱት እንደገና ወደ ህይወት ይመጣሉ። ሰቆቃወ ኤርምያስ ላይ ደግሞ ኤርምያስ እንደ ሀገር እንደ ህዝብ እስራኤል በሞተችበት ጊዜ የነበረ ነብይ ነው። እስራኤል መቅደሱ ፈርሶ ኢየሩሳሌም ፈርሳ መንግስታቸው ፈርሶ ከአገር በተፈናቀሉበት ጊዜ በእግዚአብሔር ፊት ብዙ ሮሮ ባሰማበት በዚህ ሰቆቃ በተሞላበት ቅኔ ውስጥ የተናገረው ወይም ደግሞ በዘመረው መዝሙር ውስጥ ወደ እግዚአብሔር አንድ ጸሎት ጸልዮአል። ይሄ ጸሎት ምን ይላል? ሰቆቃወ ኤርምያስ ላይ ነው ያለው። አቤቱ ወደ አንተ መልሰን እንመለሳለን አይደለም የሚለው የመጨረሻው ምዕራፍ ቁጥር 21 ላይ ምዕራፍ 5 አቤቱ ወይም ከዛ በፊት ካለው ቁጥር መጀመር ይችላልው ከቁጥር 19 ጀምሮ አቤቱ አንተ ለዘላለም ትኖራለህ ዙፋንህ ከትውልድ እስከ ትውልድ ነው ስለምን ለዘላለም ትረሳናለህ ስለምን ስለረጅም ዘመን ትተወናለህ አቤቱ ወደ አንተ መልሰን እኛም እንመለሳለን ዘመናችንን እንደቀድሞ አድስ ምናችንን ዘመናችንን ቀድም ስለ ህይወት ነው ከሞቱ በኋላ አፈር ከሆኑ በኋላ የምድርን ፊት በማደስ እንደገና እንዲፈጠሩ ማድረግ ትችላለህ እዚህ እግዚአብሔር ህይወትን ያድሳል እግዚአብሔር ዘመንን ያድሳል ሌላው ሁሉም ነገር ከተማም አገርም ቤተሰብም ኑሮም ስራም ጤናም በዘመንና በህይወት መካከለ ያለ እድሳት ነው በዘመን መታደስ ውስጥና በህይወት መታደስ ውስጥ ሁሉም ነገር ይሆናል ዘመን ካረጀ ህይወት ከወደቀ በኋላ ግን ያሉ እድሳቶች ሁሉ ራስ ማታለያ ነው እንጂ የሚሆኑት እነተኛ እድሳት አይሆኑም ስለዚህ ዛሬ ከእናንተ ጋር ማየት የምፈልገው ነገር እግዚአብሔር ህይወትን ያድሳል እግዚአብሔር ዘመንን ያድሳል ግን ለምንድን ነው ታዲያማ እንታደሰው ለምንድን ነው እሱ ህይወታችንስ እንደዚህ ያሽቆለቆለው ለምንድን ነው ዘመናችንስ እንደዚህ ስንጥቅጥቁ ወጥቶ የተበላሸው በመንልበት ጊዜ የሃጌ መጽሐፍ ላይ ስንሄድ የእግዚአብሔርና የሰው ካሌንደር አቆጣጠርና አተረጓጎም ከመበል ከመለያየቱ የተነሳ የቋንቋ እርቅ ያስፈልጋል መጀመሪያ በሃጌ መጽሐፍ ላይ ቁጥር 2 ላይ ስታዩ የሰራዊት ጌታ እግዚአብሔር ይህ ህዝብ ዘመኑ አልደረሰም የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል እግዚአብሔር ደግሞ ይላል በእውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ስለዚህ እግዚአብሔር ለማደስ በሚፈልግበት መንገድና ጊዜ ሰው በሌላ ነገር ውስጥ ቢዚ ነበር። ከእግዚአብሔር የእድሳት ቀደም ተከተልና መርሃ ግብር ወይም ስኬጁል ውጪ ነበር እነኚህ ሰዎች የሚያስቡትም የሚኖሩትም እግዚአብሔር ይህን ነገር እንዲረዱ ብዙ ምልክቶች ሰጥቷቸዋል እዚህ ቦታ ላይ የሰሩት ሁሉ ነገር አይባረክም ሰው ሁሉ ይሮጣል ብዙ ደሞዝ የተቀበለ በቀዳዳ ኪስ ውስጥ ያረጋል ይበላል ላይጠገብም ይጣጣል ላይረካም በጣም ምናልባት የኛን ዘመን የሚመስል የኛን ኑሮ የሚመስል ነገር እነዚህ ሰዎች ያረጋሉ ግን ያ ነገር በሆነ ቁጥር ኦቨርታይም ይሰራሉ ያ ነገር በሆነ ቁጥር ቅዳሜና እሁድ ይደክማሉ ያ ነገር በሆነ ቁጥር ሌሎች መንገዶችን ይፈልጋሉ እግዚአብሔር ግን ምን አላቸው ልባችሁን በመንገዳችሁ ላይ አድርጉ እዛሬ ከእናንተ ጋር የምናገረውን ሐሳብ ከመነጋገሬ በፊት መጀመሪያ ሁሉ ጊዜ እንደዚህ ነው ማደርገው በመነሻው ሐሳብ እንድንስማማ ዘመናችሁን እና ህይወታችሁን በግልም በቤተሰብም በቤተክርስቲያንም
እግዚአብሔር እንዲያድስ ትፈልጋላችሁ? የምርም ጠይቃችሁ ትፈልጋላችሁ? በእግዚአብሔር ተርም ነው፣ በእኛ መስመር ሳይሆን በእግዚአብሔር መስመር። እግዚአብሔር በእግዚአብሔር መስመር ያድሰው። አንደኛው ጥያቄ ነው። ከእግዚአብሔር ሌላ ዘመንንና ህይወትን የማደስ ብቃትም ችሎታም መብትም ያለው እንደሌለ ታምናላችሁ? ስለዚህ መጀመሪያ አብረን እንጸልያለን። አሁን ያልነውን በጋራ እግዚአብሔር ሆይ ህይወቴን ካንተ ሌላ ሊያድስ የሚችል የለም፣ ዘመኔንም ሊያድስ የሚችል የለም። አንተ ግን ትችላለህ፣ ትፈልጋለህ። ጊዜው ደግሞ አሁን ነው። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ስለ ጊዜ ስናስብ አንዱ ብዙ ጊዜ ስለ ጊዜ አለማሰባችን ነው። ጊዜ በመንፈሳዊ ዓለም ሲታይ እንደ አንድ ነገር ነው። እግዚአብሔር ጊዜን እኛ ትላንት እንደምንለው ትላንት አይሆንበትም። እኛ ነገ እንደምንለው እግዚአብሔር ነገ አይርቅበትም። ስለዚህ ነው እግዚአብሔር በቃሉ በቆሮንቶስ ላይ ምን የሚል ቃል አለ? የመዳን ቀን መቼ ነው? የተወደደው ሰዓትስ አሁን ነው። እግዚአብሔር ትላንትን አይቶ አይጸጸትም፣ ነገን አይቶ አይጨነቅም፣ ዛሬንም አይቶ አሁንንም አይቶ ምን ይዋጠኝ አይልም። እግዚአብሔር በዘላለም ውስጥ ያለ አምላክ ስለሆነ እግዚአብሔር አክቹዋሊ ዘፍጥረት ላይ ዳች ስትመለከቱ ጊዜን ራሱ እግዚአብሔር ከምድርና ከሰማይ ጋር ለሰዎች ልጆች የፈጠረው ነገር ነው። እኛ ግን ሰዎች በጊዜ ውስጥ የምንኖር ነገር ግን እግዚአብሔር በልባችን ውስጥ ዘላለማዊነትን ያኖረብን ፍጥረቶች ነን። ስለዚህ ሰው ውስጥ ዘላለም አለ፣ ነገር ግን ደግሞ ሰው በጊዜ ውስጥ ይኖራል። ስለዚህ አንዳንድ ጊዜ አሁን ለምሳሌ ሌሎች የእግዚአብሔር ፍጥረታት ፍጡር የሆነ ነገር ሁሉ እንደሚያረጀው ጊዜ ያረጃል። ምንም ብታረጉት አልነቃነቅ ይላል። ጊዜ እንቅፋት ይሆናል። ጊዜ ውስንነት ይፈጥራል በሰው ላይ። ጊዜ አንዳንድ ጊዜ ያመልጣል። ስለዚህ የሰው ልጅ በጊዜ ላይ ያለው አቅም በጣም ትንሽ ነው። ምናልባት እጃችን ላይ ስናስረው ጊዜን የተቆጣጠርን ይመስለናል። ነገር ግን እኛ ሳንሆን ጊዜን የምናስረው እኛ በአንድ በኩል ጊዜ የሚያስረን ሰዎች ነን። ሁለተኛው ነገር የሰው ልጅ ህይወት እኛ ህይወታችን ከልጅነት እስከ እውቀት ያለው ጊዜ በጣም ረጅም ይመስላል። ነገር ግን ያዕቆብ እንደሚናገረው ህይወታችሁ ምንድን ነው ብሎ ምን ይላል? አሁን ታይቶ እንደሚጠፋ እንፋሎት። ያዕቆብ ደብዳቤውን ለማሳመር አይደለም ያለው። በዘላለም ውስጥ ስታዩ የእያንዳንዱ ሰው ህይወት አሁን ታይቶ ምን የሚያደርግ ነው? የሚጠፋ እንፋሎት ነው። ምክንያቱም ስንል ነው የምንኖረው፣ ስንተነፍስ። ያቺ ትንፋሻችን ለእኛ ረጅም ብትመስልንም በጣም አጭር ነች። የሰው ልጅ ወደ ምድር ሲመጣ አልቅሶ ከዛ በኋላ ወደ ውጭ ወደ ውስጥ ተንፍሶ መጨረሻ ላይ ብሎ ሲሄድ 60 ወይንም 70 ቢበዛ 80 ከዛ ከበለ ድካም ነው ይላል እግዚአብሔር ቃል። እዚህ የኛ ህይወት በጣም ትንሽ ነች። እሷም ደግሞ ምንድን ነች ይላል? ፈተናና መከራ የበዛባት ናት የሰው ልጅ ህይወት። በዚህች አጭር እስትንፋስ ውስጥ ብዙ ድካም አለ፣ ብዙ መውደቅ አለ፣ ብዙ መበላሸት አለ፣ ብዙ መሰነካከል አለ። እንግዲህ ሁላችሁም የራሳችሁን እድሜ አስቡት። አሁን ባላችሁበት ወጣት የሚሆናችሁ፣ ጎልማሳ የሚሆናችሁ፣ ደግሞ ከዛ ገፋ ያለ እድሜ የሚያላችሁ ሰዎች የሰው ልጅ ህይወት ምን አይነት ብርቱ ሰልፍ እንዳለበት ተመልከቱ። ምናልባት እኛ በህይወታችን ላይ ትልቅ ስልጣን ቢኖረን፣ በጊዜያችን ላይ ስልጣን ቢኖረን ብዙ ነገር መቀየር እንችል ነበር። አገር ቀይረናል። መኪና፣ ቤት፣ ስራ፣ ጓደኛ፣ ብዙ ነገር ቀይረናል። ነገር ግን አሁንም ያልተረዳነው ነገር ይሄ ሁሉ ነገር መለዋወጡ በራሱ ሰውን አያድስም። የሰውን ህይወት የሚያድሰው በጊዜ ላይ እና በህይወት ላይ ስልጣን ያለው
እግዚአብሔር እጁን ሲዘረጋ ነው። ለመሰላችሁ ጊዜ የዘላለም ባሪያ ነው። ጊዜ ለዘላለም አገልጋይ ነው። እኛ ያለን ህይወት ይሄ ምን ኖሮ ነው ተወልደን ምን ሞተው ህይወት ባዮስ ይባላል ወይም ደግሞ የተፈጠረ ህይወት ይባላል። ይሄ የኛ ህይወት ለዘላለም ህይወት ዞይ ለሚባለው ለዘላለም ህይወት ምንድነው ተገዢ ነው። ከዛ ነው እየቀዳ ምን ኖረው። ለዚህ ነው እግዚአብሔር ትንፋሹን ከሰበሰበ ይሄኛው ህይወት ምን አድራጊ ነው ጣውላጊ ነው ጠፊ ነው አፈር ነው። ዛሬ የምጠይቃችሁ ጥያቄ ጊዜያችሁ ዘመናችሁ ከዘላለም ጋራ ተገናኝቶ ይቀዳል ወይ? ህይወትን ከዘላለም ህይወት ጋራ የተገናኘ አሁን ያለን የምድር ህይወት አለ ወይ? የሰው ልጅ አንድ ቀን በህይወቱ ሲቀረው ከዘላለም ጋራ ቢገናኝና ቢዋሃድ የዘላለምን ፍቃድ ቢያደርግ ከሺህ ዓመት የበለጠ ማድረግ ይችላል። ለዚህ እግዚአብሔር ቃል ምን ይላል? በጌታ ዘንድ አንድ ቀን እንደ ሺህ ዓመት ሺህ ዓመትም እንደ አንድ ቀን ነው። በዘላለም ውስጥ ጊዜ ይሄን ያህል ይሆናል። አንዱን ቀን ጌታ እንደ ሺህ ቀን ማድረግ ይችላል። ሺውን ቀን ደግሞ እንደ አንድ ዓመት ማድረግ ይችላል። ሺህ ዓመት በፊትህ እንዳለፈች እንደ ትናንት እንደ ሌሊትም ትጋት ነው ይላል ሙሴ። ስለዚህ እኛ አሁን የዘላለም ህይወት ስንሞት የምንቀበለው ነገር አይደለም። የዘላለም ህይወት ማለት ብዙ ጊዜ ማለትም አይደለም አይደል? 1,000,000 ዓመት የዘላለም ህይወት አይሆንም። 1,000,000 ዓመት 1,000,000 ዓመት ነው። የዘላለም ህይወት እኛ ስናምን የተቀበልነው ሌላ አይነት ህይወት ነው። ዘላለም የጊዜ ብዛት እንዳልሆነ ሁሉ የዘላለም ህይወትም የእድሜ ርዝማኔ ብቻ አይደለም። እዚህ ቦታ ላይ ሐጌ ላይ እግዚአብሔር ይህን ነቢይ ያስነሳ ጊዜ ከእሱ ጋር ሌላ ዘካርያስ የሚባል የሚቀጥለውን መጽሐፍ ጸሐፊ በአንድ ጊዜ የተነሱ ነቢያቶች ነበሩ። እነዚህ ሰዎች የተነሱት ደግሞ ቅድም ያነበብኩላችሁ እርምያስ የጮኸበት ዘመናችንን አድስ ብሎ ብዙ በእግዚአብሔር ፊት ያለቀሰበት የተበላሸውን ዘመን እያየ የሰው ህይወት ከንቱ የነበረበትን ከምድራቸው ተፈናቅለው ከእግዚአብሔር የተፋቱበትን ዘመን እያየ ሰቆቃወ ኤርምያስን ስታነቡ በጣም ያሳዝናል። የዛ ለቅሶ መልስ በመጣበት ጊዜ እዝራ መጽሐፍ እንደምታውቁት የመጀመሪያው ግማሽ ክፍል 70 ዓመት ምርኮ ካለቀ በኋላ እነ ዘሩባቤልና እነ ኢያሱ ለመጀመሪያ ጊዜ ምርኮኞቹ ወደ አገራቸው ሲመለሱ፣ ከግማሽ በኋላ ደግሞ ከተወሰኑ ዓመታት በኋላ እነ እዝራ እነ ነህምያ ሲመለሱ የነበረውን ታሪክ ነው እዝራ መጽሐፍና ነህምያ ተከታታይ የሚናገረው። እነዚህ ነቢያት የተነሱት እግዚአብሔር ወደ 50,000 የሚጠጉ የመጀመሪያዎቹ 70 ዓመት ማለቁን ያረጀው ዘመን መፈጸሙን የህይወት ጉስቁልናቸው ማለቁን ያመኑት 50,000 ሰዎች ወደ አገራቸው ከተመለሱ በኋላ የቤተ መቅደሱን መሰረት ጣሉና በጣም ብዙ ፈተና በዛባቸው፣ ክስ በዛባቸው። እዝራ መጽሐፍ ላይ ሄዳችሁ ማየት ትችላላችሁ። ትንሽ ሀሳቡን ለማየት ለማያያዝ እንዲመቸን እንየው። እንደምታዩት ምዕራፍ 3 ላይ የእግዚአብሔር ቤት መሰረት በሚጣልበት ጊዜ ከፍተኛ ጩኸት ነበረ ይላል። ትልልቆቹ ሰዎች ያለቅሱ ነበር፣ ትንንሾቹ ሰዎች ልጆች ደግሞ ወጣቶቹ ደግሞ ይጨፍሩ ነበር። ምክንያቱም ወጣቶቹ መቅደስ አይተው ስለማያውቁ የመጀመሪያ ነፃነት የማያውቁ ሰዎች ስለነበሩ በአገራቸው መቅደስ መሰረት መጣል ለነሱ ትልቅ ነገር ነበር። በጣም ለትልልቆቹ ሰዎች ደግሞ ሰለሞን የሰራውን መቅደስ አይተው ስለነበረ ይሄኛው መቅደስ በአይናቸው ፊት በጣም ያነሰ ነገር ስለሆነ አሁን ምን አይነት መቅደስ ልንሰራ ነው ብሎ አንዳንዱ ያለቅስ ነበር፣ ሌላው ነገር ደግሞ ይዘምር ነበር። ይሄ መሰረት ከተጣለ በኋላ ግን በአካባቢያቸው ያሉ ጠላቶች አብረን እንስራ ብለው እንደገና ከዛ ምድር ያፈናቀላቸውን ኃጢአት ሊያሰሯቸው ካልተቀላቀልን ሲሉ እምቢ አሉ። በዚህ ሰዓት ክስ ተነሳባቸው። በክሱ ደብዳቤ ተጽፎ
ቁጥር 7 ላይ እንደሚናገረው የክስ ነገር ተጻፈባቸው ይላል። በዚህ በክስ ምክንያት ቁጥር 24 ላይ እንደሚናገረው ስራውን በኃይል አስተዋቸው የእግዚአብሔር ቤት ስራ ቀረ። እስከ ፋርስ ንጉስ እስከ ዳሪዮስ እስከ ሁለተኛው አመት ድረስ ይሄ የሃጌና የዘካርያስ ትንቢት የተጻፈበት አመት ነው። ከዚህ በኋላ ነው እግዚአብሔር ምን ያድርግ ሰውም እንዳደረገ ታቃላችሁ። ልክ ስራው ሲስተጓጎል ምናል ሜቢ ጊዜው አይደለም ዘመኑ አልደረሰም ዝም ብለን ነው ቸኩለን የመጣ ነው። እኛ እግዚአብሔር እስራኤልን ሊያድስ 70 አመት ያለቀ መስሎን አስቡ። እንግዲህ እነ ዳንኤል ምዕራፍ 9 ላይ ስታዩ ለ70 አመት መፈጸም የእግዚአብሔርን ቃል አይቶ አምኖ በንስሐ ትልቅ ጸሎት አድርጓል። ብዙ ይሄ የእግዚአብሔር መንፈስ የትንቢት መንፈስ ነው ቀደም እንዳልነ ሁሉ ነገር ተገጣጥሟል። ለነሱ ግን ሲያዩት ኤክስተርናል ሁኔታ ውጫዊ ሁኔታው ክሱ ምኑ ሲበዛባቸው ነነነነነ አሁን የምናልባት በቃ ይቅር ይሄ ነገር ስለዚህ ምን እናድሳሉ ቤታችንን ምን እናድስ አጥራችንን ምን እናድስ መንገዱን ከተማውን እናድስ። ምን ማለት ነው እሱ? እግዚአብሔር ጊዜው ስላልሆነ ዘመኑ ስላልሆነ ማደስ ምን ይችላልን እኛ እንደ ፍጡር እናድስ ሲል እግዚአብሔር ደግሞ ይሄንን ክስ ያስቆማቸው ነገር ኢንተርቪን ያደረገው በመንድነው ነቢያት በመላክ ነው። ሁለት ነቢያት መጡ። እንግዲህ ለጥያቄ ሁለት ነቢያት ለምን አስፈልጉ? አንድ አይበቃም? ከተም የተነገሩበትን ዘመን ወራቱን ስታዩት ሁለቱ መጽሐፍ ላይ አንድ አይነት ነው። ትምህርቶቻቸው ግን በጣም የተለያዩ ናቸው። ይሄ እንድናስብ ነው አንዱ። እዚህ ቦታ ላይ የሚናገረው ግን ነቢያቱም ሃጌና የኦዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩ ያይሁድ አይሁድ በእስራኤል አምላክ ስም ትንቢት ተናገሩ። ከዛ በኋላ ፍቃድ ሳይጠይቁ ስራ ጀመሩ። ማንንም አልከለከላቸውም ይላል። ስራው ቀጠለ። ምን ማለት ነው? አቅጣጫቸውን ቀየሩ። ምዕራፍ 6 ቁጥር 14 ላይ ያይሁድ ሽማግሌዎችም በነብዩ በሃጌና በኦዶ ልጅ በዘካርያስ ትንቢት ሰሩ ተከናወነላቸው። ዋው! እዚህ በህዝቡ ጉልበት በራሳቸው ማይት ወይም ኃይል ሳይሆን በዚህ በተነገረው ትንቢት ምን አደረጉ ይላል? ሰሩ። ምን ሆነላቸው? ተከሚገርማችሁ ነገር እንደገና ደብዳቤ ተጻፈ። ንጉሱ እንደውም ጭራሹን ማንድ ሰው እንዳያስቆማቸው ብሎ ማለት አስቡ። ለምንድን ነው እሱ ይሄ ሁሉ ሺፍት ያደረገው ብለን ስናስብ ሰው ከእግዚአብሔር ዓላማ ጋር ህይወቱ ሲገናኝ ዘመኑና ጊዜው ይታደሳል። ሰው ዘመኑና ጊዜውን ወይም ደግሞ ዘመኑና ህይወቱን የሚቆጣጠረውን የእግዚአብሔርን እጅ ሲስት ግን የፈለገ ጥሩ ቤት ቢሰራ የፈለገ ጥሩ ኑሮ ቢኖር የፈለገ ጥሩ አገልግሎት ቢያገለግል ህይወት ከዛ ውስጥ አይገኝም። እነዚህ ሰዎች ይሄንን ቤት ሰሩ። እንግዲህ እዚህ ጋር ስትመለከቱ ዘካርያስ ማነው ሃጌ ያደረገው ነገር አንድ ነገር ነው። ቁጥር 6 ላይ እንደምታዩት ወደ ተራራው ጡ እንጨትን አምጡ ቤትን ስሩ እኔ በርሱ ደስ ይለኛል እያለ ይነግራቸውና እኔ እስካሁን ድረስ ምልክት ሰጥቻቸዋለሁ እናንተ የምትሰሩት ሁሉ በረከት የለውም ብዙ ነገር ተስፋ አርጋችሁ ጥቂት ሆነ ቤት ባገባችሁት ላይ እፋልኩ ይያለ ይናገርና እናንተ ሁሉ እየቤታችሁ እየሮጣችሁ የኔ ቤት ፈርሶ ስለተቀመጠ ነው። አሁን እግዚአብሔር የኔ ቤት ሲለው ሰማይ መኖርያው ስለሆነ እግዚአብሔር በርግጥ ቤት አጥቶ አይደለም። የእግዚአብሔር ቤት ማለት ምን ማለት ነው? እሱ የኛ ህይወትና የኛ ዘመን ከእግዚአብሔር ህይወትና ከዘላለም ጋራ የሚገናኝበት ቦታ ነው። የፌሎሺፕ ቦታ ነው። ከኔ ጋራ ያላችሁ ህብረት ፈርሶ እንዴት ነው እሱ ለመባረክ ተስፋ የምታደርጉት? እንዴት ነው ደስተኛ ለመሆን? እንዴት ነው ህይወት እንዲኖራችሁ ተስፋ የምታደርጉት? እንዴት ነው እሱ ዘመናችሁ የታደሰ እንዲሆን የተባረካችሁ እንድትሆን ተስፋ የምታደርጉት? አሁን እንደገና እንድንመለስ ትልቁ ነገር ይሄ ዘመን ከእግዚአብሔር ዘላለም ጋራ እንደገና መገያዝ መነካካት አለበት። የኛ ህይወት ከእግዚአብሔር ህይወት ጋራ መገናኘት አለበት። ይሄ የሚታደስ ነገር አለ እዚህ ጋር። የኤርሚያስ ዘመናችንን አድስ ሲል ያለው ነገር ምንድነው? አንተ ምን አርገን መልሰን እኛም እንመለሳለን። ምን ማለት ነው እሱ? እኛና አንተ ከታረቅን እኛ ከሌላው ነገር ጋራ መታረቅ አይከብደንም። ከዘላለም ጋራ ከተስማማን ጊዜ ለኛ ምን ያረጋል? ይሰራል።
እነኚህ ሰዎች የዚህ ነብይ ቃል ከሰሙ በኋላ እግዚአብሔር ያደረገው የመጀመሪያው ነገር ምንድነው? እነዚህ ሰዎች የእግዚአብሔርን ድምጽ ያ ነብዩን ይሃገን ያምላካቸው እንደላከው ሰሙ፣ እግዚአብሔርን ፈሩ ይላል ቁጥር 12 ላይ። ከዛ በኋላ እግዚአብሔር ያደረገው ነገር በጣም የሚገርም ነገር ነው። ቁጥር 14 እና 15 ላይ የዘሩባቤልን መንፈስ፣ የኢያሱን መንፈስ፣ የህዝቡን መንፈስ ምን አረገ ይላል? አስነሳ። አያችሁ፣ እኛ ከውጭ ወደ ውስጥ ነው ማደስ የምንችለው። እግዚአብሔር ግን መጀመሪያ ያስነሳው ምናቸውን ነው የሚለው? መንፈሳ። ሰው መንፈሱ ከተነሳ፣ መንፈሱ ከነቃ፣ በመንፈሱ ላይ ህይወት ከሆነ፣ የእግዚአብሔር ህይወት አንዴ ቦግ ካለ በኋላ ማቆም አትችሉ። ምናቸው ተነሳ? ስሜታቸው አይደለም የተነሳው። ምንድን የተነሳው? ተነስተው ያለ ፍቃድ የሰሩበት ምክንያት ሌላ ፍቃድ ስላገኙ ነው። ምክንያቱም የሰው ልጅ መንፈሱ ከወደቀ በምንም ሊነሳ አይችልም። ከባድ ነው። መንፈሱ የወደቀን ሰው ማገልገልም ከባድ ነው፣ አገልጋይ ማድረግም ከባድ ነው። ምክንያቱም መንፈሱ የወደቀ የተሰበረ ሰው ማለት ሁለንተናው የተሰበረ ሰው ነው። ስለዚህ የእነዚህ ሰዎች መንፈስ ከተነሳ በኋላ እግዚአብሔር ያለው ነገር ምንድን ነው? እሱ ቀጥሎ ሁለተኛው ነገር ያደረገው ምዕራፍ ሁለት ላይ እግዚአብሔር ተመልከቱት፣ ይህንን ቤት ድሮ ያለውን ያያችሁ አንዳንድ ሰዎች አላችሁ፣ አሁን እዩት እንዴት እንደፈረሰ። ዛሬስ እንዴት ሆኖ አያችሁት? በአይናችሁ እንደምናምን አይደለምን? አሁን ግን መቼ? አሁን ግን ዘሩባቤል ሆይ በሏ በርታ፣ ኢያሱ ሆይ በርታ፣ ህዝቦች ሆይ በሏ። አሁን እኔ በርቱ ብላችሁ በርቱ ብቻ ነው በቃ፣ ሌላ ምንም የሚሆን ነገር የለም። እግዚአብሔር በርቱ ካለ ምንድን ነው? አለመበርታት አይቻልም። አሁን እግዚአብሔር በርቱ ይላችኋል ብሎ አንዳንድ ሰዎች ትንቢት ሲናገሩ ሰዎች ምን ትንቢት ነው ይንማናግ ኖ እግዚአብሔር ሲል ልክ አሁን ብርሃን ይሁን ሲል ምንድን ነው የሚሆነው? በሏ በርቱ ሲልስ ብርታት ይሆናል። አሁን በዚህ ምሽት እግዚአብሔር በርቱ ቢላችሁ ደክማችሁ መሄድ አትችሉ፣ የሆነ ግሬደር ሆናችሁ ነው የምትሄዱት። ለምን? እግዚአብሔር ሰውን መንፈሱን ካስነሳ በኋላ ደግሞ ብርታትን ይሰጣል። አሁን እነሱ አላወቁም እንጂ ምን እያረጋቸው ነው? እያደሳቸው ነው። መንፈሳቸው ተነሳ። ቀጥሎ ሀጌ ሳይሆን ማን ነው ያለው? እግዚአብሔር ምን አላቸው? በርቱ። ከዛ ሶስተኛው ነገር ያደረገው እግዚአብሔር ምንድን ነው? እኔ ሰማይና ምድርን ምን አረጋለሁ አላቸው? አናውጣለሁ፣ ግልብጥብጡን አወጣለሁ። ምክንያቱም እናንተና እኔ አንድ ላይ ፕላክ ካደረግን ሰማይና ምድር የእኔን ዓላማ መፈጸም ስላለባቸው ምን ይሆናል አለ? ብርና ወርቁ ምንድን ነው? የእኔ ነው። በአሕዛብ የተመረጠው ወይም የአሕዛብ ምንድን ነው የሚለው እዚህ ላይ በአሕዛብ የተመረጠው ዕቃ ምን ያደርጋል? ይመጣል። እዚህ ላይ ብዙ አስተያየት አለ። በተለይ ብዙ የስነ መለኮትም ሰዎች መጽሐፍ ቅዱስን በደንብ ያጠኑ የሚሉት የሁለተኛው ቤት ክብር ከመጀመሪያው ቤት ክብር የመብለጡ ጉዳይ በመጀመሪያው ቤት ሰለሞን ጸለየበት የሰለሞን የሰራው የሰለሞን በሁለተኛው ቤት ግን የተገለጠው ማን ነው? በሏ ክርስቶስ ነው። ስለዚህ እነዚህ ሰዎች እንግዲህ አሁን ወደ ምን ሄድላችኋለሁ መሰላችሁ? ወደ ዘካርያስ። የዘካርያስ የመጀመሪያውን ስድስቱን ምዕራፍታችሁ ወደ ኋላ ስትሄዱ ዘካርያስ እዚህ ጋር እነኚህ ሰዎች ቤት ማስራት ነው ያቆሙት። ዘካርያስ ግን የሚያወራው ስለ መሲሁ መምጣት ነው አይደል? በአህያ ላይ እንደ ትሁት ሆኖ ንጉስሽ ምን ያደርጋል? ይመጣል። ምክንያቱም እናንተ የምትሰሩበት ቤት ሲግኒፊካንሱ፣ የእናንተ ዘመንና ህይወት ሲግኒፊካንሱ ወይም ደግሞ አገልግሎቱ ለእናንተ ብቻ አይደለም። ገና ምን አለ? ወደፊት አለ። ክርስቶስ ይመጣል። የእግዚአብሔር ክብር ይገለጣል። ምን እየሰጣቸው ነው እሱ? እግዚአብሔር የነሱ ዘመን በዘላለም ውስጥ ያለውን ምልከታ እያሳያቸው ነው። ስለዚህ እነዚህ ሰዎች ከእግዚአብሔር ጋር ልባቸውን እንዲያስተካክሉ ነግሯቸው ነቢዩ ምንድን ነው የሚለው? መንፈሳቸውን አስነሳ፣ እግዚአብሔር አበረታቸው። ከዛ ቀጥሎ ደግሞ ምን አደረገ ይላል? ማንኛውም የሚያስፈልገው ነገር በዓለም ላይ ኢፍ ኒድ ቢ ባቢሎን መውደቅ ካለበት ባቢሎን ይወድቃል። ፋርስ መውደቅ ካለበት ፋርስ ይወድቃል። በዙሪያቸው ያሉ መንግስታት እንደገና ሪሸፍልና ሪሺፍት ማድረግ ካለባቸው ይደረጋሉ። ምክንያቱም የእግዚአብሔር ዓላማ በዩኒቨርስ ውስጥ ትልቁ ነው። ምሳሌ ልስጣችሁ።
ኢያሱ ጣላቶቹን ሳይጨርስ የእግዚአብሔር ዓላማ የሆነውን ጦርነት ሳይጨርስ መሸ። ኢያሱ አልተስማማም። ምን አለ ኢያሱ? ፀሐይም ጨረቃም ምን ያድርጉ? መጽሐፍ ቅዱስ ምን ይላል? እግዚአብሔር እንደዚህ አይነት ጸሎት ከዛም በፊት ከዛም ወዲህ ሰምቶ አያውቅም ይላል። ምን ማለት ነው እሱ ስትሉ፣ በዩኒቨርስ ውስጥ በስነ ከዋክብት ቀመር ውስጥ አንዱ ብቻ መቆም አይችልም። ለምን? ሁሉም ተናበው ስለሚሄዱ። መሬት ብቻዋን ከቆመች ከጁፒተር ጋር ወይ ከአንዱ ጋር መጋጨት ይፈጥ። ስለዚህ ምንድን ነው እሱ ያ ጸሎት ያቆመው? ምኑን ነው? ሁሉንም ነገር ነው የቆመው። ከዋክብትም ሁሉም ምንድን የሆኑት? the whole universe። ለዚህ ነው እግዚአብሔር እንደዚህ አይነት ከሰውም ደፍሮ ጸልዮ ያቅም። እግዚአብሔርም እንደዚህ ምን መሰላቸው ምለ ነገር፣ እግዚአብሔር ጋር የሰው ህይወት ሲገናኝ በምድር ላይ የማይቻለው ነገር ይቻላል። ኢያሱ እኮ ጊዜን ያቆመው፣ ጊዜን ምን አደረገው? አቆመው። ለምን? እግዚአብሔር በስራ ላይ ስለነበረ። እኛ ከሰራን በኋላ ከደከመን በኋላ እግዚአብሔርን ኢምፕረስ አድርገን እንደገና እግዚአብሔር የሆነ ነገር እንዲመርቅል ነው። እግዚአብሔር እኛ ጊዜያችንን፣ ዘመናችንን፣ ህይወታችንን እግዚአብሔር ካደሰ በኋላ ነው እኛ ራሳችን መስራት የምንችለው። እዚህ ጋር የእግዚአብሔር ቃል እንደሚናገረው እንዳልኳችሁ መንፈሴ በመካከላችሁ ይኖራልና አትፍሩ ይላል ምዕራፍ 5። ለእግዚአብሔር በርቱ ብሎ አይሄድም። መንፈሳቸውን አስነስቶ አይሄድም አይደል? እግዚአብሔር ሰዎች ህይወታቸው እንዲታደስላቸው ዘመናቸው እንዲታደስላቸው በእግዚአብሔር ላይ መንገድ ላይ ከቆሙ ራሱ እግዚአብሔር ምን ይሆናል? በመካከላቸው ያድራል። መንፈስ ቅዱስ እኮ በኃይል ፓስተር ሊነግረን ይችላል። ብዙ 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 ልምዶች ስላሉ ብዙ እኔ በጣም ልጅ ሆኜ ደብረ ዘይት እየመጣ ያን በሰባዎቹ መጀመሪያ ስታገኝ በጣም ልጅ ነበር። በክርስቲያን ቤተሰብ ነው ያደግኩት። እኛ ህፃናት ሆነን የእግዚአብሔር መንፈስ ፕሬዘንስ በጣም ይገባን ነበር። በዛም ጊዜ በምታገለግላቸው አገልግሎቶች ማለት ከሁሉም የማይረሳኝ ነገር ፈውሶ አይደለም መገለጡ አይደለም የእግዚአብሔር መገኘቱ ነው። እግዚአብሔር ለአጭር ጊዜ በሚገኝበት ጊዜ የሰው ህይወት ይታደሳል። እና ዛሬ አሁን እኔ እዚህ ጋር ቆሜ ፓስተር እዚህ ሆኖ ሳገለግል በጣም ያው ፍርሃትም አለኝ ትልቅ አክብሮትም አለኝ። ምክንያቱም ልጆች ሆነን ከሩቅ በምናይ ጊዜ በጣም ደስ ይለን ነበር። በጣም እንደ እውነቱን ለመናገር አይ ቲንክ ከጌታ ቀጥሎ እንዳለ እንደ ጌታ ምስል ነበር የምናየው። እና ፓስተር ዳንኤል ባገለገሉበት ቦታ ተገኝተን መጣን ብለን የምንለው ነገር እኔ 5 የ6 የ7 ዓመት ልጆች ነበርን ያን ጊዜ። ከዛም በኋላ አሁን እንኳን መልእክቶቹ ብዙ አይገኙም፣ ግን እነዛን መልእክቶች ብዙ እንሰማቸው ነበር። ልጆችም ሆነን የእግዚአብሔር መንፈስ ቤተ ክርስቲያኖስ ብቻ ሳይሆን ካሴቶች ውስጥም ነበር በጣም በሚገርም ሁኔታ። ያ ክብር ዛሬም አለ። እንደውም ቅድምን እያሰብኩ ነበር መጀመሪያ ላይ ሰው ማነሱን አይቼ፣ ምክንያቱም በፊት እመጣ ነበር እና ለምን ይሆን ያነሱ ስል መንፈሴ ውስጥ ምን አይነት ቃል መጣ። እኔም እኮ በአንድ ወቅት በሆል በምድር ላይ አንድ ቤተሰብ ብቻ ነበር ምእመን የነበረኝ የኖህ ቤተሰብ። በሌላም ወቅት ደግሞ አብርሃም ብቻ ነበር። ኢየሱስ ክርስቶስ በአንድ ቀን ምእመናን ሁሉ አጥቶ 12 ምእመን ነበር የቀረው። ያ የእግዚአብሔር ክብር የመኖሩ ምልክት ነው እንጂ የመሄዱ ምልክት አይደለም የሚል መንፈስ በውስጤ ነበረ። እና አሁን ትልቅ የእግዚአብሔር መንፈስ ክብር አሁንም በአንተ ላይ በጣም አለ። እና በዚሁ ይሄ ቃል ሲመጣ እግዚአብሔር ፐርሰናሊም በሃጌ የተናገረው ነገር በዚህም ቤተ ክርስቲያን እንደሚሆን የእግዚአብሔር መንፈስ መንፈስህን እንደሚያነሳ እግዚአብሔር የሚገለባብጠው እንደሚገለባብጥ እግዚአብሔር የመጎብኘትን ነገር እንደሚያመጣ ማለት እንደ ቃል እንደ ትምህርት ብቻ ሳይሆን እንደ መልእክትም ነው። እግዚአብሔር ይገለባብጣል። መንፈሱ በመካከላችሁ ነው። እግዚአብሔር ካጠራ በኋላ እንደገና ያበዛል። አሜን። ሃሌሉያ።
ከዛ ምዕራፍ 2 ቁጥር 15 ላይ ምንላል ወዳለፈው ዘመን ልብ አድርጉ ብሎ ይናገራል። እንዳይረሱ እንዲያነጻጽሩ በዚያ ዘመን ሁሉ ሰው 20 መስፈሪያ ወዳለበት ምርት ወጣ ጊዜ የተገኘው 10 መስፈሪያ 50 ማድጋ ሚቀዳዘን ወደ መጥምቂያ ወጣ ጊዜ የተገኘው 20 ብቻ ነው። በእጃችሁ ስራ ሁሉ ላይ በዋግና ባረማሞ በበረዶ መጥቷችሁ እናንተ ግን ወደኔ አልተመለሳችሁም ይላል። ከዛ ማለት ያ ወዳለፈው ዘመን ልብ አድርጉ ብሎ እግዚአብሔር በቁጭት አይደለም ይተዋቸው። ከዛ ምን ይላቸዋል? ከዛሬው ከመቼው? ከዛሬው ከ9ኛው ወር ከ24ኛው ቀን ጀምራችሁ ምኑን ልብ አድርጉ? የሚመጣውን ዘመን ልብ አድርጉ። ዛሬ ላይ ቆማችሁ ወደ ኋላውም ዘመን ጎዶሎውን አልሞላ ያለውን የተበላሸውን እዩት። እንደውም እየሰፈረ ነው የሚነግራቸው። ከዚች ቀን ጀምሮ ደግሞ ወደፊት ያለውን ዘመን ምን አድርጉ ይላል? ልብ ብላችሁ ተመልከቱ። ዘር በጎተራ ገና ይኖራልን? ወይንና በለስ ሮማንስ ወይራ አላፈሩም? ከዚህ ቀን ጀምሬ እባርካቸዋል። ከኛ የሚጠበቀው ምንድን ነው? እሱ እቺን ህይወታችንን ከሱ ህይወት ጋር የኔ ቤት ፈርሶ የሚለው እኔና እናንተ ሳንገናኝ እናንተ የምትጠብቁት ነገር ሀብል ሊያደርግ አይችልም። በልባችሁ ያስቀመጥኩትን ዘላለማዊነት ችላ ብላችሁ ጊዜያዊው ነገር ላይ በመጠመድ የምትፈልጉትን ልትሆኑም ልታገኙም አትችሉ። ስለዚህ ዘመናችንን ለዘላለሙ ህይወታችንን ለጌታ የዘላለም ህይወት የምናያይዝበት ቀን ነው። ከዚች ቀን ማለት እኛ ከእግዚአብሔር ጋር ከተጣበቅን እግዚአብሔር ከዚች ቀን ጀምሮ ለውጥን ማድረግ ይጀምራል። እንደገና ወደ ዘሩባቤል መጥቶ ተናገረው ለዘሩባቤል። ዘሩባቤል የዛ እንቅስቃሴ የዛ የእግዚአብሔር ስራ መሪ የነበረ ሰው ነው። ሰማይና ምድርን አናውጣለሁ፣ የመንግስታትንም ዙፋን እገለብጣለሁ፣ የአህዛብን መንግስታት ኃይል አጠፋለሁ፣ ሰረገሎችና የሚቀመጡባቸውንም እገለብጣለሁ፣ ፈረሶችና ፈረሰኞቻቸውም እያንዳንዳቸው በወንድሞቻቸው ሰይፍ ይወድቃሉ ይላል። ለምን ነው እግዚአብሔር ለዘሩባቤልን ማለት ያስፈልገው? ዘሩባቤል ይህ ሁሉ መልእክት መጥቶ የስራው ቻሌንጅ ያለው የሰው ብዙ ውጣ ውረድ በጣም ቻሌንጅ ሆኖ ስለነበረ እስራኤል ማለት በዛን ጊዜ ታይኒ ነገር ነች፣ ትንሽዬ ነገር ነች። አሁን በአዲስ አበባ ውስጥ ይሄ ቤተ ክርስቲያን እንደማለት በጣም ምንድን ያለው እግዚአብሔር፣ አንተ የራስን ትንሽነት አትመልከት፣ የእኔን ትልቅነት ተመልከት። እኔ አንተ ዙሪያ ላሉ ለጎረቤት አገሮች አይደለም፣ ሰማያትንና ምድርን ምን ማድረግ እችላለሁ? አናውጣለሁ። አስፈላጊ ከሆነ የመንግስታትን ዙፋን ምን ማድረግ እችላለሁ? እገለብጣለሁ። የአህዛብን መንግስታት ኃይል ምን አደርጋለሁ? አጠፋለሁ። እገለብጣለሁ፣ አጠፋለሁ ማለት በእግዚአብሔር ኃያልነት ላይ ልባችን ሊያርፍ ይገባል። ይሄ እንዴት እንደሚገባን አላውቅም። በእግዚአብሔር ኃያልነት ላይ ልባችን ሊያርፍ ይገባል። እንደውም ምን አለው ባሪያዬ የሰላትያል ዘሩባቤል፣ በዚያ ቀን ወስድሃለሁ ይላል የሰራዊት ጌታ እግዚአብሔር፣ እኔ መርጬሃለሁ ይላል እግዚአብሔር። ምን ይላል? እንደ ቀለበት ማተሚያ አደርግሃለሁ። ፔሬድ። ይህን ሁሉ የሚያደርገው አምላክ ለእኔ እንደምን ትሆናለህ አለው? እንደ ማህተም። ይሄ ሁሉ ስልጣን ያለው አምላክ እግዚአብሔር፣ ነገስታት ድሮ በቀለበታቸው ነው የሚያትሙት። አንድ ነገር ከታተመ ማንም እምቢ ማለት አይችልም። አንተን ማህተም አድርጌሃለሁ ወይም ደግሞ በማህተም የተጻፈ ደብዳቤ እሰጥሃለሁ አይደለም፣ አንተን ራስን ምን አደርጋለሁ አለው? እንደ ቀለበት ማህተም አደርጋለሁ። ዘካርያስ ላይ ያለውን ነገር ትንሽ እኔና ዘካርያስ በመጀመሪያዎቹ 6 ምዕራፎች ላይ በተለይ የሚገርሙ 8 ራእዮችን ነው የሚያየው።
ሀጌ በዚህ በሚታየው ዓለምና በሚታየው የጊዜ አቆጣጠር ውስጥ ከነዚህ ሰዎች ጋራ ላለው ፊዚካል ዓለም ወይም አካላዊ ዓለም መልእክቶችን ሲያመጣ ዛፍ ቁረጡ፣ እንጨት ጥሩ፣ ስሩ፣ መንፈሳቸው ሲነሳ ስታዩቸው የሀጌ መልእክት ይገባል። የዘካርያስ መልእክት ግን ልክ በአካላዊ ዓለም ነገሮች ሲከናወኑ በመንፈሳዊ ዓለም ደግሞ ነገሮች እየተከናወኑ ነበር። ሀጌ ስለ ጊዜ በተለይ ብዙ አርጎ ከእግዚአብሔር ጊዜ ጋር ታረቁ፣ ከእግዚአብሔር ዘላለምና ጊዜያችሁን አስማሙ የሚል ነው። የዚህኛው የዘካርያስ መልእክት ደግሞ እውነተኛው ህይወትና እውነተኛው ስራ እውነተኛው ነገር ያለው እዚህኛው ዓለም ውስጥ አይደለም፣ እዛኛው ዓለም ውስጥ ያለውን ነገር እየተካሄደ ያለውን ተመልከቱ። ለምሳሌ ስለምታውቁት ወደ መጀመሪያው መለሳለሁ። በደንብ እንትን እንዲለን ትዝ ይላችኋል አይደለ? ዘካርያስ ምዕራፍ 3 ላይ ቁጥር 1 ላይ ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣን ምን ያደርገው ነበር ይላል በሏ። ለካ እነሱ መሬት ላይ ላለው ንጉሥ ሲከሰሱ፣ ካህኑ ደግሞ ሰማይ ላለው ንጉሥ ምን ይደረግ ነበር በሏ። እዚህ ያለው ክስ ካልወረደ እታች ያለው ክስ የትም አይሄድም። ሰይጣን በራሱ በአካል ሰይጣን በፐርሰን በብሉይ ኪዳን ላይ 3 ወይ 4 ጊዜ ነው አይደለ ራሱን ሾው አፕ ያደረገ። እዚህ ጋር ስታየው ሰይጣን ፐርሰናሊ የኢያሱን ኬዝ ይዞ ሄዶ የለበሰውን ጥምጥም እያሳየ ማደፉን አሳይቶ ለምን ነው እሱ ኢያሱን መክሰስ የፈለገው? ኢያሱ ነው በእግዚአብሔርና በህዝቡ መሀል ያለው። ኢያሱ ተከሶ ከወደቀ ህዝቡ ከእግዚአብሔር ጋር ያለው ህይወት ምን ሆነ ማለት ነው? ወደቀ ነው። ስለዚህ በምድር ላይ ክስ ሲበዛብን እኛ መጀመሪያ ወደ ፍርድ ቤት መሮጥ ሳይሆን ወደ ትልቁ ፍርድ ቤት መሄድ አለብን። ለምን? ትልቁ ፍርድ ቤት ያለው ክስ ከወደቀ በኋላ መሬት ላይ ያለው ክስ ራሱን ችሎ ይወድቃል። እግዚአብሔር ይገስጽ አለው እግዚአብሔር። ይሄ ከእሳት መካከል የተነጠቀ ከሚነድ መካከል ተነጥቆ የወጣ አይደለ ብሎ እግዚአብሔር ሰይጣንን ገስጾ አባረረው። ከዛ በኋላ ጥምጥሙን ቀየሩለት፣ ልብሱን ቀየሩለት። እግዚአብሔር ከነዚህ ጋር እዚህ መግባት እሰጥሃለሁ፣ ከዚህ በኋላ አክሰስ አለ ተባለ። በጣም የሚገርማችሁ ሰይጣን ኢያሱን ሲከስ ዘሩባቤልን ደግሞ በሌላ ነገር ነበረ ቻሌንጅ ያደረገው የነበረው። ምዕራፍ 4 ላይ ሄዳችሁ ስትመለከቱ ቁጥር 6 ላይ ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ በዘሩባቤል ፊት? ዘሩባቤል ደግሞ ገቨርነር ስለሆነ አለቃ ስለሆነ የፕሮጀክት ማኔጀር ስለሆነ ከስራው አንጻር ነው ሰይጣን ቻሌንጅ። ምን አድርጎ አሳየው? በጣም ትልቅ ተራራ አድርጎ ቅድም እንዳልኳችሁ እኔ ማህተም አረግሃለሁ፣ ይሄ ስራ ይሰራል። የዘሩባቤል እጅ ጀምሮታል። የዘሩባቤል እጅ ምን ያደርገዋል አለ እግዚአብሔር? ይጨርሷል። ኖበዲ ውድ ዱ ኢት። እዚህ ላይ እንዲያውም ምንድን ነው የሚለው? ሞገስ ሞገስ ይሁን ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ ይላል። የዘሩባቤል ልጆች ይህን ቤት መሰረቱ፣ የእርሱም ልጆች ይፈጽሙታል። ስለዚህ አሁን ሰይጣን እነዚህን ሁለት መሪዎች ምን አድርጓቸዋል? መጥቷቸዋል። አንዱን በክስ አንዱን በዲስካሬጅመንት ወይም ተስፋ በመቁረጥ። እግዚአብሔር ግን ምን አለው በሏ? በኃይልና በብርታት ግን እኮ ቅድም በርቱ ብሏቸው ነበረ። ምን ማለት ነው እሱ? በራሳችሁ ብርታት ሳይሆን በእኔ ብርታት፣ በራሳችሁ ኃይል ሳይሆን በማ በእኔ ኃይል። አሁን ዛሬ የምጠይቃችሁ ጥያቄ እዚህ ቤተ ክርስቲያን ውስጥ በሚሆነው ነገር እያላችሁት በምታልፉት ነገር ውስጥ መንፈሳዊ ዓለም ውስጥ ምን እየተካሄደ እንዳለ ታውቃላችሁ? ይሄ ነው ዋናው ነገር። እዚህ ጋር ስንመለከት ዘካርያስ መንፈሳዊውን ዓለም እያየ እየገለጠ በመንፈሳዊ ዓለም ያለውን ነገር ሲያስተካክል፣ ሀጌ ደግሞ መንፈሳዊ ዓለም ሲያስተካክል፣ እዚህ ደግሞ ስራ ስላለ እንጨት ፍለጡ፣ ቤት ስሩ፣ እንደዚህ አድርጉ፣ ከኃጢአት ታቀቡ እያለ ኢንስትራክሽን ይሰጣቸዋል። የሚገርማችሁ ነገር ነገሩ ሁለቱ ላይ ብቻ አልነበረም። ምዕራፍ 1 ቁጥር 18 ላይ ዳችሁ ስታዩ ደግሞ አይኖቼን አንስቼ እነሆ 4 ቀንዶች አየሁ፣ ከእኔም ጋር ይነጋገር የነበረውን መልአክ። እነዚህ ምንድን ናቸው አልኩት። እርሱም እነዚህ ይሁዳንና እስራኤልን ኢየሩሳሌምንም የበተኑ ቀንዶች ናቸው ብሎ መለሰልኝ። እግዚአብሔርም 4 ጠራቢዎች አሳየኝ። እኔም እነዚህ የመጡት ምን ሊሰሩ ነው አልኩ። እርሱም
አንድ ሰው ራሱን እስከማነሳ ድረስ እነዚህ ቀንዶች ይሁዳን የበተኑ ናቸው። እነዚህ ግን ሊያስፈራሯቸው የይሁዳንም አገር ይበትኑ ዘንድ ቀንዳቸውን ያነሱትን የአህዛብን ቀንዶች ሊጥሉ። ስለዚህ ምንድን ነው እሱ? ካህኑን በክስ አስተዳዳሪውን በተስፋ መቁረጥ፣ ህዝቡን ደግሞ አንገታቸውን ቀና እንዳያረጉ በማሸማቀቅ በማስፈራራት በትነው ያሉ ቀንዶች አሉ። እግዚአብሔር ግን ምን ላከ ይላል? ጠራቢዎች ላከ ይላል። እነዚህ ቀንዶች ህዝቡን የበተኑ፣ ህዝቡን ዲስካሬጅ ያደረጉ፣ ህዝቡን እግዚአብሔርን ከማምለክና እግዚአብሔርን ከፍ ከማድረግ በእግዚአብሔር ህይወት ውስጥ ከመሆን እንትን ያደረጉትን ምን አረገ ይላል? ህዝቡ ገና ነው ያለው እኮ አልገባቸውም። በዚህ ቤዱ ተስፋ መቁረጥ፣ በዚህ በኩል ስድብ ነው፣ በዛ በቃ ሰው ምናሉ፣ አንገታችን ደፍተን ቤታችን እንስራ፣ አንገታችን ደግሞ ገንዘባችን እናጠራቅም። ስለዚህ እግዚአብሔር ምን ይላል? እነዚህ ደግሞ ምን ይላል? ጠራቢዎች ተልከዋል። እነዚህ ምን ይሆናሉ? ከዛ ውጭ እግዚአብሔር ብዙ የላካቸው መላእክቶች አሉ። የሰባው ዓመት ቁጣ የማትተዋቸው እስከ መቼ ነው ሲሉ እግዚአብሔር እኔ ቁጣዬን አንስቻለሁ እያለ ከዚህ በኋላ ኢየሩሳሌምን በወደ ምሕረት ተመልሻለሁ ቤቴ ይሰራባታል ምዕራፍ 1 ቁጥር 16 ላይ ገመድ ይዘረጋባታል እያለ እግዚአብሔር ከተሞቼ በበጎ ነገር ይረካሉ፣ ጽዮንን ያጽናናል፣ ኢየሩሳሌምን ይመርጣል እያለ እግዚአብሔር ሲናገር እናያለን። እንደገና ምዕራፍ 2 ቁጥር 1 ላይ አይኖቼን አነሳው እነሆም በእጁ የመለኪያ ገመድ የያዘ አንድ ሰው አየሁ። እኔም አንተ ወዴት ትሄዳለህ አልኩት። እሱም ኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከእኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላ መልአክ ሊገናኘው ወጣ። እንዲህም አለው፣ ሩጥ፣ ይህን ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። እኔ በዙሪያዋ የእሳት ቅጥር ሆናታለሁ፣ በውስጧም ክብር ሆናለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ አሁን መሬት ላይ ከሚታየው የተለየ ሪያሊቲ ኦልሬዲ በመንፈሳዊ ዓለም ምን እየሆነ ነው? እየተካሄደ ነው። ምዕራፍ 5 ላይ ሄዳችሁ ስታዩ እርግማን የሚባል ነገር አለ። ሰው ቤት እየገባ መቅኖ የሚያሳጣ የነበረውንም ነገር ይሄም ነገር ምንድን ነው? ይወገዳል ይላል እና ዘመናችንን አድስ ብለን ስንነሳ መንፈሳዊ ዓለማችንን አድስ ነው። በጣም የሚገርም ቃል አለ ኢሳያስ ላይ፣ ሰማያት ያረጃሉ ይላል። እንተ ደግሞ እንደ ድንኳን ምን ታረጋቸዋለህ ይላል? ትጠቀልላቸዋለህ። የሚያረጀው ምንድነው? ሰማያት ይላል። ሰማያት ምን ያረጋሉ? ያረጃሉ። እግዚአብሔር ደግሞ ምን ያረጋቸዋል? ኦፍኮርስ መጨረሻ ላይ ዮሐንስ ራእይ ላይ እንደምታዩት አዲስ ሰማይና አዲስ ምድር አየሁ፣ የቀደሙት ሰማይና ምድር ምን አድርገዋል ይላል። ማለት ትልቁ እድሳት ገና ይጠብቃል፣ ይመጣል፣ ሁሉም ነገር የሚታደስበት። እንደውም የእግዚአብሔር ቃል ይላል እነሆ ሁሉን ምን አረጋለሁ ይላል፣ አዲስ አረጋለሁ። ይሄ ቃል የታመነና እውነተኛ ነው። ግን ያ ትልቁ እድሳት ዛሬ በእኛ ህይወት ላይ፣ ዛሬ በእኛ ቤተ ክርስቲያን ላይ፣ ዛሬ በእኛ ትውልድ ላይ ደግሞ እግዚአብሔር በየዘመናቱ ያድሳል። እግዚአብሔር የተሃድሶ አምላክ ነው። አሁን እንግዲህ ሰማያትን ያረጃሉ እንደ ድንኳን ተጠቀልላቸዋል ምን ማለት ነው ስትሉ፣ ሰማይን የሚያስረጁ ነገሮች አሉ። ሰማይ የምንለው እንግዲህ የእግዚአብሔር መኖሪያ አይደለም። በእኛና ይሄ መንፈሳዊ ዓለም ውስጥ ላይ የሰዎች ኃጢአት ሲበዛ፣ ሰው ከእግዚአብሔር ፍቃድ እየራቀ ሲሄድ፣ የሰውና የእግዚአብሔር መንገድ ሲራራቅ፣ በሰውና በእግዚአብሔር መሀል ያለው መንፈሳዊ ዓለም ምን ይሆናል? እየተበላሸ መጨረሻ ላይ ሰማይ ይዘጋል። ኢየሱስ ክርስቶስ ሙሴ ላይ ምን ይላቸዋል? ዘዳግም ላይ ሰማይ ምን ይሆንብሃል ይላል? በሏ ናስ ምድር ምን ትሆናለች? ምድር አይደለች መጀመሪያ ብረት የምትሆነው። መጀመሪያ ማን ነው? ሰማይ ናስ በሚሆንበት ጊዜ ምድር ብረት ይሆናል። በኤልያስ ዘመን ምን ይላል? ሰማይ ተዘግቶ ምድርም ሰማይ ዝናብን ከልክሎ ምድርም ፍሬን ከልክላ ነበር ይላል ያዕቆብ መልእክት ላይ። ይሄ ሀሳብ ትንሽ እንድንረዳው ስለምፈልግ ነው። ምክንያቱም ዘመን ማደስ የሚለው ነገር እዚህ ላይ የታሰረ ስለሆነ ነው። ኤልያስ እንደኛ ሰው ነበረ ይላል አደለ? እዚህ ላችኋል ምዕራፍ 5 ላይ ቁጥር 17 ላይ ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም።
ምንድነው የሚለው? በመድር ላይ እንዳይዘንብ ጸለየ። ከዛ በላል ሰማዩ ጸለየም ይላል። ሁለተኛ ሰማይ ዝናብ ሰጠ፣ ምድር ፍሬ አበቀለች። ዝናብ ሰጪ ማን ነው? በሏ። አዎ፣ ግን ሰማይ አይደል? ሰማይ ምን ሰጠ ይላል? ዝናብ። ምድር ምን ሰጠች? ፍሬ። እዚህኛ አሁን ከፍሬ ጋር ነው ሩጫችን። ግን ዝናቡ የሚመጣው በመንፈሳዊውም ዓለም ውስጥ ነው። ኢየሱስ ክርስቶስ ወደ አገልግሎት ከመሄዱ በፊት ኢየሱስ ክርስቶስ በዲያብሎስ ለመፈተን ወደ ምድረ በዳ ከመሄዱ በፊት ያደረገው ነገር ቢኖር በሚጠመቅበት ጊዜ ሲጸልይ ይላል። ምን ሆነ? ሰማይ ምን ሆነ? አንዱ ወንጌል ላይ ተከፈቱ ይላል፣ አንዱ ወንጌል ላይ ደግሞ ምን ይላል? ተቀደዱ ይላል። አሁን ሰማይ አይደለም የሚለው ሰማያት ነው የሚለው። ሰማይ ማለት አንድ ነው። ሰማያት ብዙ ነው። ሶስት ትላላችሁ። አሁን እንግዲህ ሶስት ሰባት ያው ግን ምንድነው? ብዙ ነው፣ ከአንድ በላይ ነው። ምን ማለት ነው እሱ? ኢየሱስ ክርስቶስ በሚጸልይበት ጊዜ ሰማያት ምን አረጉ ይላል? ተከፈቱ። ሰማይ ምን አረጉ? ሰማያት ምን አረጉ ይላል? ተቀደዱ። ከተቀደዱ ተሰፍተው ነበር፣ ከተከፈቱ ተዘግተው ነበር። ሰማያት በሚከፈቱበት ጊዜ የሆነውን ነገር እንድትመለከቱ ነው። ድምፅ መጣ። ድምፅ አልነበረም በዛ ጊዜ። ከዚህ የተነሳ ብዙ ፍልስፍናዎች ነበሩ። በነገራችን ላይ ኢየሱስ ክርስቶስ ወደ አገልግሎት ከመምጣቱ በፊት 400 የዝምታ ዓመት ነበረ። በምድር ላይ የታወቁት ፈላስፎች ሁሉ አርስቶትል፣ ፕላቶ ምናምን ብትሉ ፋር ኢስት ኮንፌሽን፣ ብዙዎቹ በዛ ዘመን የተነሱ ናቸው። ሰማይ ዝም ሲል ምድር ጩኸት ያበዛል። ስለዚህ ምን ይላል? ሰማይ ሲከፈት ምን መጣ? ድምፅ። ሁለተኛ ደግሞ ሌላ የመጣ ነገር አለ። ከድምፅ ሌላ ምን መጣ? መንፈስ በእርግብ አምሳል ሲወርድና ሲያርፍበት። ኢየሱስ ክርስቶስ ወደ አገልግሎት ልክ ሲገባ መቅደስ ውስጥ አጋንንት ሲጮሁ እሱ ጩሁ ብሏቸው አይደለም። ኢየሱስ ክርስቶስ ልክ ሰማያትን ካዘጋ ካስከፈተ በኋላ ሰማይ ከተከፈተ በኋላ ወደ ምድረ በዳ ሄዶ ሌላ ነገር አድርጎ ነው የመጣው። ምንድን ነው ያደረገው? ይህችን ቤተ ክርስቲያን በዚህ ዓለት ላይ እሰራለሁ። ምንድን ነው የማይቋቋማት? የገሃነም ደጅ ነው የሚለው ደጆች። ስለዚህ ገሃነምም ደጆች አሉት፣ ሰማይም ደጆች ወይም ደግሞ ሰማያት አሉት። ገሃነም ብዙ ደጅ አለው። የገሃነም ደጆች ምን አያረጓትም ነው የሚለው። ስለዚህ አሁን የገሃነም ደጆችን የሚያዘጉ ሰዎች ከሌሉ ከገሃነም ደጆች ውስጥ የሚወጣው ነገር የሰዎችን ሕይወት ያበላሻል፣ የሰዎች ሕይወት ያረግሳል። የሰዎች ሕይወት ሲበላሽ ደግሞ ሰማያት ምን ይሆናሉ? የሰዎች ሕይወት ሲስተካከልና ወደ እግዚአብሔር ሲጮሁ ንስሐ ሲገቡ ወደ እግዚአብሔር ጸሎት ሲያደርጉ ደግሞ ሰማያት ምን ይሆናሉ? ሰማያት ሲከፈቱ ደግሞ የገሃነም ደጆች ምን ያረጋሉ? ስለዚህ ምን ማለት ነው እሱ? ሁለቱም ክፍት ሊሆኑ አይችሉም፣ ሁለቱም ዝግ ሊሆኑ አይችሉም። ስለዚህ ሰዎች ተንደርድረው ወደ ገሃነም ደጅ ሳይሆን መሄድ ያለባቸው መጀመሪያ ወዴት ነው? ወደ ሰማይ ደጅ ነው። ጌታ የሄደበትን ኦርደር ስታዩት ያ ነው። ለሐዋርያቱም የሰጣቸው የህይወት እድሳት ላይ ምንድን ነው ያላቸው? አሁን ከዚህ በኋላ እኔ ሄዳለሁ፣ እስካሁን ድረስ በእኔ የተከፈተ ሰማይ ስታገለግሉ ነበር። አሁን እኔ ስለሚሄድ ምን ማድረግ አለባችሁ? ወንጌልን ከመስበካችሁ በፊት በር ዘግታችሁ ጸልዩ። ሲጸልዩ ሐዋርያት ሥራ ላይ ከዛ ከሐዋርያት ሥራ ሁለት በኋላ አጋንንት አውጥተዋል። ከዛ በኋላ ሙታን አስነስተዋል። ጴጥሮስም አስነስተዋል። ፈውሰዋል። ሰዎች ሰብከዋል። ተአምር ሰርተዋል። በጣም ሰርተዋል። ነገር ግን የቀደመው ምንድን ነው? እሱ በዛ አብረው በሚጸልዩበት ጊዜ ድንገት እንደሚነጥቅ አውሎ ንፋስ ከየት በሏ? ምን ሆነ? ድምፅ መጣ። አንድ ኦርደር ነው ያለው። ከሰማያት ድምፅ መጣ። ተቀምጠው የነበሩበትን ቤት ሞላው። በእያንዳንዳቸውም ላይ ምን ታያቸው ይላል? እንደ እሳት የተከፋፈሉ የእሳት ልሳኖች ታዩቸው። በእያንዳንዳቸውም ላይ መንፈስም ይናገሩ ዘንድ እንደሰጣቸው በተለያየ ልሳን ምን አደረጉ? ስለዚህ
ሰማያት ከተከፈተ በኋላ መንፈስ ኮረደባቸው በኋላ ድምጽ ከመጣ በኋላ ያንን ድምጽ ሰምተው በከተማ ውስጥ ያሉ ሰዎች መጡ። ከዛ በኋላ ያለው የሐዋርያት ሥራ ነው። የ30 ዓመት ታሪክ ነው በነገራችን ላይ። ከኢየሩሳሌም ሮም ሲደርሱ 30 ዓመት ነው። ምክንያቱም በመንፈስ ጉልበት ስለነበረ የሚሄዱት ስለዚህ እናንተም እንድታስቡ ይረዳል ብዬ ነው። ጌታ ለኛ የተወልን መስመር ላይ በዛን ጊዜ የነበረውን የተሐድሶ ስራውን ጌታ ሲሰራ ያደረገው ነገር ምንድነው? ሰማያትን ማስከፈት፣ ገሃነምን ማዘጋት፣ ከዛ በኋላ በመንፈስ ቅዱስ ኃይል ለዲያብሎስ የተገዙትን ነፃ እያወጣ የእግዚአብሔርን መንግስት እያሰፋ መሄድ ነው። ሐዋርያትም ያደረጉት ነገር ምንድነው? እሱ 3 ዓመት አስተምሯቸዋል፣ አይምሯቸውን ከፍቶላቸዋል። ከዛ በኋላ በጸሎት ሰማያት በተከፈተው ጊዜ ከሰማይ የመጣው ድምጽና የመንፈስ ቅዱስ ኃይል ከተሞሉ በኋላ ስለዚህ የኛ ህይወት ሲታደስ ለሌሎች መታደስ ምክንያት እንሆናለን። የኛ ህይወት ሲለወጥ ለሌሎች መለወጥ ምክንያት እንሆናለን። በሐጌና በዘካርያስ ላይ የሚሆነው ይሄ ነው። ምንድነው ያላቸው? መንፈሳዊውን ዓለም እዩ። መንፈሳዊ ዓለም ላይ ድል ካገኛችሁ ይሄኛው ዓለም ትርፍ ነው። ይሄኛው ዓለም ተከታይ ነው። በዛኛው ዓለም የተሸነፈ ሰው በዚህኛው ዓለም ላይ ሊያሸንፍ አይችልም። ለዚህ ነው እግዚአብሔር ምን አላቸው? እናንተ መንፈሳችሁ ከተነሳ ከኔ ጋር ከሆናችሁ እኔ ከእናንተ ጋር ከሆንኩኝ ሁሉንም ነገር ምን አረጋዋለሁ? እገለባብጠዋለሁ። ኦርደሩን እቀይረዋለሁ። ዛሬ ወደዚህ ስትመጡ ምን እያሰባችሁ እንደመጣችሁ አላቅም። መለወጥ ይቻላል ብላችሁ አስባችሁ እንደመጣችሁ አላቅም። እኔ ግን መንፈሴ በመልእክት ተሞልቷል። እግዚአብሔር ዘመናችንን ሊያድስ፣ ሕይወታችንን ሊያድስ እንደ ሲምቦል ይሄ የዓመቱ መጨረሻ ላይ ብንገኝም እኛ ከእግዚአብሔር ጋር ከሆንን እግዚአብሔር መንፈሳችንን ካስነሳ፣ እግዚአብሔር ካበረታን፣ እግዚአብሔር አይኖቻችንን ከከፈተ የሚቀጥለው ዓመት ላይ እግዚአብሔር በዚች ቤተ ክርስቲያን ውስጥ የሕይወት ውሃን ሊያፈስ፣ እግዚአብሔር በዚች ቤተ ክርስቲያን ውስጥ አዲስ የሆነን መንፈስ በመካከላችን ሊያፈስ፣ አዲስ የሆነን ስራ በመካከላችን ሊሰራ፣ አዲስ የሆነን ቃል በመካከላችን ድምፅ ሊያሰማ እግዚአብሔር ዝግጁ ነው። ትፈልጋላችሁ? ሳውል ከሀገሩ ሲወጣ አህያ ጠፍቶበት ነው የወጣው። አባቱ ልኮት በጣም የሚገርማችሁ አህዮቹን እንኳን ማግኘት አልቻለም። ለእናንተ መነገራችሁ ነገር እናንተ ዛሬ የጠፋባችሁን እንኳን የማግኘት ችሎታ የላችሁ። ብዙ ሰው ብዙ ነገር ጠፍቶበት ነው ለእግዚአብሔር ብላ ያልመጣ ብዙ ሰው አለ። ኦኬ። ሳውል ሳሙኤል ጋር ሲመጣ ለእግዚአብሔር መንግስት ደንታም አልነበረውም፣ ስለ እስራኤል መንግስትም ቁቡም አልነበር። ሳሙኤል የሚባል ሰውም እንዳለ እዛ ከተማ አቅም ሊያ አብሮት የነበሩ በቃ እንደ እግዚአብሔር ሰው ባለ ራእይ ይኳል እስኪን ጠይቅ፣ እኛ ማየት ካቃተን የሚያይ ሰው ጋር ሄደን እስኪን ጠይቅ ሲል እግዚአብሔር ደግሞ ሳኦል ከመምጣቱ በፊት ለሳሙኤል ምን ብሎት ነበረ? ነገ በዚህ ጊዜ ከብንያም ከተራራማው ሀገር ሰው ልክልሃለሁ። እንግዲህ ሳኦል እንደተላከም አያቅም፣ ለምን እንደተላከም አያቅም፣ የጠፉበትን አህዮች የትም እንዳሉ አያቅም። ግራ የገባው ሰው ነው። እግዚአብሔር ለዚህ ግራ ለገባው ሰው ዙፋን ነበረው። ሳሙኤል ግራ አልገባውም። ሲመጣ ባለራዩ የት አለ ሲል ሳሙኤልን እንኳን አያውቅም። ሳሙኤል ግን ባለራዩ እኔ ነኝ። እንደውም የማላነበው ከጊዜ የተነሳ ነው። መጀመሪያ ምን አለው? የጠፉት አህዮች ስለተገኙ ልብህን በሏ። ልብ የሚጣልበት ሌላ ነገር ስላለ አሁን ፎርጌት ደም እኔ አለው በልብህ ውስጥ ያለውን እነግርሃለሁ። ስለ አህዮቹ ተው ብሎታል። ሌላ ልብ ውስጥ ምን አለ? በልብ ውስጥ ያለው ማለት እግዚአብሔር ለእሱ ያስቀመጠው እሱ ራሱ ልብ ውስጥ እንዳለ የማያውቀው
ብዙ ሰው እግዚአብሔር በልብ ውስጥና በህይወት ውስጥ ስንድን እግዚአብሔር በእኛ ውስጥ ያስቀመጠውን እግዚአብሔር ይችን ቤተክርስቲያን እዚህ ጋር ሲያደርግ በልባችን ውስጥ በመሪዎቻችን ልብ ውስጥ ያለውን ነገር ማናቀዋል። እግዚአብሔር ግን እሱን ሲገልጠው ነው እውነተኛ ማንነታችን የሚገለጠው። ስለዚህ ዛሬ ተኛ አረፍ በላለው በሚቀጥለው ቀን ሲለው ሰውየው ሊገባው አልቻለም። እንደውም ለንግሱ ቀን አይታችሁ ከሆነ ተደብቆ ነበር። ከዛ ሳሙኤል ያለውን አንድ ነገር እንድነግራችሁ ስለፈለግኩ ነው። ከዚህ በሄድክ ጊዜ እግዚአብሔር ሌላ ልብ ይለውጥልሃል አለ። ልክ ከሳሙኤል ለሚሄድ ፊቱን ሲያዞር ምን ይላል? እግዚአብሔር ልቡን እንደ ሌላ ሰው ለወጠለት ይላል። ማለት ያን ያህል ሚራክል እንኳን ቢያስፈልግ እግዚአብሔር የልብ ቀዶ ሕክምና ለማድረግም ፈቃደኛ ነው። የማይጠቅም ልብ ካለን እግዚአብሔር እሱን ይቀይርልን። I'm telling you, የኛ ህይወት እንፋሎት ነው። ትንሽ ነው የምንኖረው። ጳጉሜ ስለሆነ አይደለም፣ እግዚአብሔር ስለሚወደን ነው የሚናገረን። እዝራ ምን አላቸው? ጥቂት የህይወት መታደስ ሊሰጠን እሱ ሲል ለምን ታስቸግራላችሁ አላቸው። እግዚአብሔር ሊያድሰን እጁ ተዘርግቷል። ብዙ ሰዎች ልባችሁ ውስጥ ያለውን ነገር እግዚአብሔር ያውቃል። እሱን የሸፈኑ ብዙ ሌሎች ነገሮች አሉ። እንግዲህ የሳውል በንግስናና በአህያ መካከል ያለውን ዲፈረንስ አስቡና፣ በጣም ብዙ ያነሱ በጣም ብዙ የወረዱ ነገሮቻችን እግዚአብሔር ከኛ ላይ ያራግፍ። ምክንያቱም አሁን በሚመጣው ዘመን እግዚአብሔር ከፍ ያለ ነገር እንድናስብ፣ ስለ ወንድሞቻችን፣ ስለ እህቶቻችን፣ ስለ መሪዎቻችን ከፍ ያለ ነገር እንድናስብ፣ ስለ ምድራችን ከፍ ያለ ነገር እንድናስብ፣ ዝቅ ያለ ነገር ውስጥ በመኖርና በማሰብ ትወርዳላችሁ እንጂ አትወጡም። ስለዚህ እግዚአብሔር ዛሬ መንጭቆ ያወጣናል። እግዚአብሔር መንጭቆ ከረግረግ ጭቃ ይላል ዳዊት፣ ከዛ ውስጥ አወጣኝ ይላል። በቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ አደል፣ በአለት ላይ አቆመኝ ይላል። ስለዚህ እግዚአብሔር ብዙዎችን መንጭቆ ያወጣል። መመንጨቅ እግዚአብሔር እየመነጭ ከራሳችን ሀሳብ ውስጥ ለሳውል ከባድ ነው፣ ከማንነት ውስጥ መመንጨቅ። ከዛ እግዚአብሔር ምን አደረገ? ይሄ ልብ የሚታጠብ ሳይሆን የሚለወጥ ነው አለ። የአንዳንዶችን ልብ እግዚአብሔር ይለውጣል። ለሰለሞን ደግሞ ምን ይላል የእግዚአብሔር ቃል? በባህር ዳር እንዳለ አሸዋ የሆነ የልብ ስፋትን ሰጠው ይልና በዛ ሰፊ ልብ ውስጥ ደግሞ እውቀትና ጥበብን ሞላለት ይላል። ለአንዳንዶች እግዚአብሔር ልባችንን ያሰፋዋል። ለአንዳንዶች ደግሞ እግዚአብሔር ምን ይላል? የልድያን ልብ ከፈተላት ይላል፣ እንድትሰማ፣ የእግዚአብሔር ሀሳብ እንድትሰማ። ወንዝ ዳር እየተሰበሰቡ ያጠናሉ፣ ግን አይገባቸው። እግዚአብሔር ግን ምን አረገ ይላል? ለዚች ሴት ልቧን ከፈተ ይላል። እግዚአብሔር የሚከፍትላቸው ሰዎች አሉ። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥኩ ይላል እግዚአብሔር። ዛሬ በምንንገዳገድበት በምንወድቅበት መንገድ ላይ የምንሮጥበትን የልብ ስፋት ይሰጠናል። የልብ ስፋት ለደቀ መዛሙርቱ ምን ይላል? ከመዝሙራት ከሕግጋት ጀምሮ ነቢያትን ያስተውሉ ዘንድ መጽሐፍትን አእምሯቸውን ከፈተላቸው ይላል። በልባችሁ መታደስ ተለወጡ ይላል እግዚአብሔር። ዛሬ የልብ እድሳትን ያደርጋል። ለአንዳንዶቻችን የራእይ እድሳትን ያደርጋል። ለአንዳንዶቻችሁ ፍጹም ለውጥን ያደርጋል። ንጹህ ውሃ እረጫችኋለሁ፣ በውሃ አጥባችኋለሁ። የድንጋዩን ልብ አወጣና የስጋ ልብ አረግ። የሚራራ የሚለወጥ የሚሰማ እሺ ባይ በእሽታ መንፈስ ደግፈኝ፣ ንጹሁን ልብ ፍጠርልኝ እንዳለ ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል። እግዚአብሔርን በመካከላችን ማየት እንድንችል ሃሌሉያ፣ እግዚአብሔር ለውጥን ይሰራል። ሲጸልዩ ሁላችሁም አሁን እንጸልያለን፣ እግዚአብሔር የልብ ለውጥን ዘመኔን አድስ ማለት እኔን አድሰኝ፣ ልቤን አድስ፣ ህይወቴን አድስ፣ ኑሮዬን አድስ፣ የምመለከትበትን እይታ አድስ፣ አእምሮዬን አድስ ማለት ነው።